አሰላሙ አለይኩም ወረመቱላ ወበረካቱ የተከበራችሁና የተወዳችሁ የሃኖን ሜዳ ቤተሰቦች ይህ ከጁማ እስከ ጁማ ፕሮግራማችን ነው ከጁማ እስከ ጁማ ፕሮግራም እንግዲህ በሳምንት ውስጥ ያሉ አዳድስ አለም አቀፋይ እንዲሁም ሀገራዊ እስላማዊ ጉዳዮችን ወደናን የምናረስበት ፕሮግራማችን ነው ዛሬም እንደተለመደው እንግዲህ በሳምንት ውስጥ የነበሩ ጉዳዮችን ወደ እናንተ እናረሳለን አብራችሁ እንድትቆዩ ጋበዝኳችሁ ክብራትና ክቡራን ተመልካቾቻችን አብራችሁን ቆዩ የመጀመሪያው ቀዳሚ የምናደርገው በዚህ ሳምንት ውስጥ ከነበሩ ክስተቶች አንዱ እንግዲህ በቅርቡ ከስር ለተፈቱት ለሼህ አብዱልለጢፍ የመኪና ስጦታ ተበርክቶላቸዋል ይህ በዚህ ሳምንት ውስጥ ከነበረው ክስተቶች የመጀመሪያው ነው ሀምሌ 21 ነው ይህ እንግዲህ ለሳቸው ስጦታ የተበረክትላቸው ወሎ ካበራቻቸው ተላላቅ መሻይቆች መካከል የሆኑት ታላቁ አሊም ሼህ አብዱልለጢፍ የሸረፈድን በወሎ አካባቢ ጀማዎች የመኪና ስጦታ እንደተበረከተላቸው ሰምተናል እንግዲህ ሼህ አብዱልለጢፍ ያለፈውን አንድ ዓመት ተኩል በላይ መስር ቤት ያለ ጥፋት ሰዓታቸው ታስረው ሲሰቃዩ እንደነበር በቅርብ ከስር እንደተለቀቁ ይታወሳል ከስር እንደተለቀቁም እንግዲህ የወሎ አካባቢ ጀማዎች በመረባረብ መኪና ገዝተው በስጦታ መልክ ለሳቸው ማበረከታቸው ተገልጿል ሻ ለጢፍ እንግዲህ በወሎ አካባቢ በተለይ ትልቅ መሻይኮችን ባፈራቸው ወሎ አካባቢ ስመጠረና በርካታ መሻይኮችን ድረሶችን ያፈሩ ታላቅ አሊም ናቸው ከዛ ባሻገርም እንግዲህ በአገር ሽማግሌነት የሚያገለግሉ የሚያስታረቁ ታላቅ ሺህ መሆናቸውን የአካባቢው ሰው ይመሰክርላቸዋል እንግዲህ የወሎ አካባቢ ጀማዎችም ይህን ስራቸውን ከግምት ውስጥ በማስገባት ጅዛክላ ለማለት የመኪና ስጦታ ቸው ሰምተናል ሌላው በዚህ ሳምንት ውስጥ እንግዲህ የ ሁለተኛ ክፍል ዩኒቨርሲቲ መግቢያ ፈተናዎች በተለያዩ ዩኒቨርሲቲዎች እየተሰጠ ይገኛል በሳምንት ከነበሩ ክስተቶች መካከል በወሎ ዩኒቨርሲቲ ሶስት የአንድ ቤተሰብ አባላት እንግዲህ ዩኒቨርሲቲ መግቢያ ፈተና ለመውሰድ በግቢዎት እንደተገኙ ዩኒቨርሲቲ ባወጣው የፌስቡክ ገጹ ባወጣው መረጃ አሳይቷል እነዚህ ተማሪዎች እንግዲህ ትምህርት እድሜ እንደማይቀድም ማሳያ የሆኑ ወይዘሮ ፀሐይ መሐመድ ከሁለት ልጆቻቸው ጋራ የሁለተኛ ደረጃ ትምህርት ማጠናቀቂያ ወይም ዩኒቨርሲቲ መግቢያ ፈተና ጋራ ለመውሰድ ወደ ወሎ ዩኒቨርሲቲ ማቅናታቸውን የተገለጸ የተቀረጸው እግል ተፈታኝ የሆኑት እናት ከከሚሴ 02 መቶሆ አጠቃላይ ሁለተኛ ደረጃ ትምህርት ቤት በማህበራዊ ሳይንስ ተፈታኝ ከሆነችው ልጃቸው ሲሀምንሪስ ጋር ከስራውታያ ክፍል ሀገር አቀፍ ፈተና ለመውሰድ ወደ ዩኒቨርሲቲ እንድትገኘው ነው የተገለጸው ከዛ ባሻገር ሬድዋን ሁሴን የሚባል ልጃቸው ደግሞ ቀደም ብሎ የናራል ሳይንስ ዩኒቨርሲቲ መግቢያ ፈተናውን እንደወሰደ ነው ወደ ዩኒቨርሲቲ በማህበራዊ ትስስር ገጹ የገለጸው ይህም እንግዲህ ወይዘሮ ፀሐይ መሐመድ በተለይም ትምህርት እድሜ እንደማይገድበው ለብዙዎች አሪያ በመሆን ከልጃቸው ጋር ፈተና መውሰዳቸው እጅግ ተምሳሌት የሚያደርጋቸውና የሚያስመሰግናቸው የማስመሰግናቸው ነው ሲልም ነው ወል ዩኒቨርሲቲ በማህበራዊ ገጹ ያቃራው በሳምንት ውስጥ ከነበረው ክስተቶች አንዱ እሁድለት የነበረው እንግዲህ ኢንፋቅ መረዳዳ የልማት ማህበር ጽናት በሚል ርዕስ ያዘጋጁ የመድረግ ዝግጅት ነበረ ኢንፋቅ መረዳዳና ልማት ማህበር በስሉልታ ከተማ በያያ ቪሌጅ አዳራሽ የመድረቅ ፕሮግራም አካሂዷል በዝግጅቱ ላይ እንግዲህ የሱሉልታ ከተማ መጅሊስ ሀላፊዎች ውስታዝ ኖሩ ቱርኪ ውስታዝ ካሚል ጣሃን ጨምሮ እንዲሁም በርካታ ውስታዞች የሱሉልታ ከተማ ነዋሪዎችና ወጣቶች በዝግጅቱ ላይ እንደተገኙ ሰምተናል በመድረኩ ላይም የተለያዩ ውስታዞች ሀደራ ያቀረቡ ሲሆን በተማሪዎችም የረሱል ስለ ላ አለ ታሪክን ጨምሮ አዝናኝና አስተማሪ ፕሮግራሞች እንደቀረቡ ተገልጿል ኢንፋቅ መረጃጃና የልማት ማህበር በሱሉልታ ከተማ ሚዛን አትሌት መንደር የሚገኝ በጓራጎት ድርጅት ሲሆን የተቸገሩ ሰዎችን በመርዳት የታመሙት ወገኖችን በማሳከም የሚታወቅ የበጓራ ድርጅት መሆኑ ተገልጿል ሌላው እንግዲህ በዚህ ሳምንት ውስጥ ከነበረው ክስተቶች መካከል አንደሉስ የህብዝ መካከል ላለፉት ሁለት ዓመት ሲያስተምራቸው የነበረው በሁለተኛ ዙር ሶስት የህብዝ ተማሪዎቹን ነው ያስመረቀው በምረቃ ስነስርዓቱ ላይም የፌዴራል የአዲስ አበባ መጅሊስ አመራሮች እንዲሁም የተመራቂ ቤተሰቦች ዳዮችን ጨምሮ ተላላቅ ጥር የተደረገላቸው እንግዶች ተገኝተዋል በመድረኩ ላይ ንግግር ያደረጉት የመጅሊስ አመራሮችም ከመስጅዱ ና ከመድረሳው ጎን በመቆም አስፈላጊውን እገዛ እንደሚያደርጉ ቃል የገቡ ሲሆን የቄርቆስ ክፍለ ከተማ ስለምናጎዳው ምክር ቤት ስራ አስፈጻሚ አቶ ሙከሚል ተመራቂዎች እና በሂደቱ ላይ አስተዋጽኦ ላደረጉ በሙሉ እንኳን ደስ አላችሁ ሲሉ መልክታችሁን አስተላልፏል ሂብዝ ህብዝ መካከሉ ከክረምት ኮርስ ባሻገር የሴት ሂብዝ ተመራቂዎችን በቀጣይ ጊዜያት ራሱን በቻለ መልኩ እንደሚያስመረቅ ምን የተገለጸው የሶስተኛ ሪ ሂብዝ ተማሪዎች ምዝገባም በቅርቡ እንደሚያስጀምር ተገልጿል አቢዘር የማህበረሰብ ልማት አቀፍ ድርጅት በስሩ ለቀፋቸው 150 ቤተሰቦቻቸውን ላጡ የቲሞች ድጋፍ ማድረጉን ገልጿል ከአራት ዓመት በፊት በባቲ ከተማ የተመሰረተው በአሁኑ ሰዓት በአሞራ ክልል እንዲሁም በአፋር ክልል እየተንቀሳቀሰ የሚገኘው የማህበረሰብ አቀፍ ልማት ድርጅት በስሩ አቅፎ ለያዛቸው 150 ቤተሰቦቻቸውን ላጡ የቲሞች የአራተኛ ዓመት አንደኛ ወር ድጋፍ ማድረጉን ነው የገለጸው ድርጅቱ ለቲሞች የሚያደርገውን የጤና የትምህርትና ሌሎች ድጋፎች በተጨማሪ በየወሩ አስፈላጊ የሆነውን የምግብ እና የንጽህና ቁሳቁስ ድጋፍ እንደሚያደርግም ተገልጿል አቢዘር ወላጆቻቸውን ያጡ ታዳጊዎች ወሩም ሙሉ በቤታቸው አንድ ቀን በጎዳና በሚል መረህ ታዳጊዎችን የሚያሰባስባቸው ና የሚላቸው ህዝብ እንዳለ ማሳየት አላማ አድርጎ ከማህበረሰብ ጋር በጎዳና ላይ በማስፈጠር በኢትዮጵያ ግንባር ቀድም እንዲሁም የጎዳና ላይ ኢፍጣርን ያስጀመረ ድርጅት በመሆኑ ተገልጿል እንግዲህ አቢዘር በተለይም በውሎ አካባቢ ላሉ የቲሞች እንዲሁም በአፋር ክልልና ክልል ከዋከብ የሚታወቅ ድርጅት ነው ይህን ድርጅት በመርዳት እንግዲህ ከጎኑ በመሆን ለየቴሞች ከጎናቸው በመቆም ተምሳሌት ልንሆን ይገባል የሀሮን ሚዲያ ጥሪ ነው እንግዲህ በዚህ ሳምንት በርካታ ሀፊዞች ተመርቀዋል የተከብራችሁና የተወደዳችሁ ተመልካቾቻችን ይህ ደግስ የሚያሰኝ ተግባር ነው በተለይ በሀገራችን አካባቢዎች እንግዲህ የተለያዩ ቅርአቶችን ሲማሩ የነበሩ ተማሪዎች በዚህ ክረምት እየተመረቁ ይገኛሉ እንግዲህ ይህ ይበል የሚያሰኝ ነው ሌሎች ደግሞ እየተመዘገቡ ነው የሚገኙት በዚህ ሳምንት ከምርቃት በተጨማሪ የቁርአን ውድድርም ተካሄዱ ነበረ ይህም የተካሄደው በስልጤ ዞን በራቢ ከተማ አስተዳደር ከከተማ አስተዳደሩ የተውጣጡ ሀፊዘል ቁርአኖች የአዛንና የቁርአን ውድድር አካሂዷል በስልጤ ዞን እንግዲህ የሚገኙ ሀፊዘል ቁርአኖች የቁርአንን ሄብዝ የአዛን ውድድር ውስታዞች እንዲሁም ዳኞች እንዲሁም የተለያዩ ለማዎች እንግዶች በተገኙበት ነው ያካሄዱት በፕሮግራሙ ላይ የደቡብ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ሼህ መሐመድ ከሊል ሌሎች ውስታዞችም በውድድሩ ላይ ከታደሙት መካከል እንደሆኑ የስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች ዘገበው መረጃ ያሳያል እንግዲህ ይህ ውድድር አላማው በዞኑ ለሚደረገው አጠቃላይ የአዛንና የቁርአን ውድድር ጣሪያ ሲሆን በወራቤ ከተማ የሚገኙ ቁርአን ያፈዘው ልጆች የአዛንና የቁርአን ውድድር ማድረጋቸውም የተገለጹ በቡርሃይል ድርጅት የክብር ዶክተር የተለበረከትላቸው የመጅሊስ አመራሮች እንዲሁም የመቄዶኒያ መስራች ለሆነው ለአቶ ቢኒያም እንኳ እንደሳላቸው የምሳ ግብዣ እንዲሁም የሽልማ ስነስርዓት አካሂዷል በአዲሶ የመመገቢያ አዳራሹ ባዘጋጀው በዚህ ድርጅት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሆኑት ሺ ሀጅ ኢብራሂም በቅርቡ ከ ሚኖሱቶ እስላሚክ ዩኒቨርሲቲ እንዲሁም ከአረሲ ዩኒቨርሲቲ የክብር ዶክተር የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼ ሀጂ ኢብራሂም እንዲሁም በተመሳሳይ ከሚኒሶታ እስላሚክ ዩኒቨርሲቲ የክብር ዶክተር ለአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼ ሱልጣን አማናና የመቀዶኒያ መስራችና ዋና ስራ አስኪያጅ ለሆኑት ለአቶ ቢኒያም ከአዲስ አበባ ዩኒቨርሲቲ የክብር ዶክተር ስለተበረከትላቸው ማለት ነው እንኳ እንደሳላችሁና የምሳ ግብዣ በአድሱ የመመገቢያ አዳራሹ አካሂዷል ፕሮግራሙ ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንትን ጨምሮ እንዲሁም ሌሎች የእስልምና ጉዳዮች አመራሮች ና የመቄዶኒያ መስራች ቢኒያም ተገኝተው ሽልማታቸውን እንዲሁም ምስጋናቸውን የተቀበሉ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼ ሀጅ ኢብራሂም ቱፋ ባስተላለፉት ምልክት በተለይም በቡልሄርን መስራች ዋና ስራ አስኪያጅ እህታችን ሀናን እጅግ ጠንካራ ተምሳሌት የምትሆን እህት ነች እንዲሁም በርካታ ሴቶች አብረዋት ሊሰሩ ይገባል ሲሉ መልክት አስተላልፏል ለተደረገላቸው የክብር ዶክተሬት አቀባብልና የመስጋና ሰጦታም ምስጋናቸውን ያቀረቡ ሲሆን ይህን መሰል ዝግጅት ሊያዘጋጁ ያሰቡ ድርጅቶች ዝላ ይበቃል ሲሉ መልክታቸውን አስተላልፈዋል ከዛ ባሻገር የክብር ዶክትሬቱ የመላው ኢትዮጵያ ሙስሊሞች በሙሉ ነው ሲሉም ነው በመድረኩ ላይ መልክታቸውን ያስተላለፉት ከዛ ባሻገር እህት ሃናንም እንግዲህ የክብር ዶክትሬት ልትበርክለተላችው የሁለቱ የመጅሊስ አምራሮች እንዲሁም ለአቶ ቢኒያም እንኳን ደሳላችሁ መልክቷን አስተላልፋለች ሌሎችም እንግዶች በመድረኩ ላይ ተገኝተው ንግግር አድርገዋል በሳውዲ አረቢያ በተለያዩ ምክንያቶች የታሰሩ ኢትዮጵያን ስደተኞች እስር ቤት እየተንገላቱ መሆናቸውን ገልጸዋል በሳውዲ አረቢያ በተለያዩ ምክንያቶች ታስረው የሚገኘው ኢትዮጵያን ስደተኞች እስር ቤት እየተንገላቱ መሆናቸውን የተናገሩ ሲሆን በሳውዲ እስር ቤት ኢትዮጵያያኖች እንደሚሉት ከአንድ ዓመት እስከ አምስት ወር ታስረው የቆዩ ሲሆኑ በአንድ ክፍል ውስጥም ከ300 እስከ 250 እንዲሁም አንዳንድም ደግሞ እስከ 350 የሚሆኑ እስረተኞች በአንድ ክፍል ውስጥ እየተሰቃዩ እንደሚገኙ ነው የተናገሩት በተጨማሪ እስረኞቹ በቂ ምግብና መጠጥ ባለማገኘታቸው ያሉበት ሁኔታ አሳሳቢ መሆኑን ከአሮን ሚዲያር ጋር በነበራቸው የስልክ ቆይታ ተናግረዋል አንድ ክፍል ውስጥ መቶ ሰላሳ ሰዎች መኖር በጣም ከባድ ነው ምክንያቱም ደግሞ ሞቃታማ በመሆኑ መጸዳጃ ቤቱ ለስረኞች እጅግ አስቸጋሪ መሆኑንም ነው አያይዘ የገለጹት ከዛ ባሻገር ለህሙማት ምንም አይነት ህክምና ሳያገኙ እየተሰቃዩ መሆናቸውን የገለጹ ሲሆን በሀገሪቱ የሚገኘው የኢትዮጵያ ኤምባሲ ሆነ የቆንጽላ ጽህፈት ቤት እንዳልጎበኛቸውና እና ያሉበትን ሁኔታ እንዳላይ ተናግረዋለ በእስር ቤት ውስጥ ከ እስከ ሰባ ዓመት የሚሆናቸው ተላላቅ ሰዎች እንዲሁም ሴቶችና ህፃናት አረጋውያን በረሃብና ጥም እየተሰቃዩ እንደሆኑም ለአእምሮ መቃወስና ለሞት እየታደጉ ያሉ ዜጎች መኖራቸውም ነው ታሳሪዎቹ ለአሮን ሚዲያ የገለጹት ከዛ ባሻገር መንግስት በተለይም እንደ መንግስትነቱ በአለም አቀፍ ህግ መስረት የሚገደሉትን የሚታሰሩትንና የሚበጥሰት የሚፈጽምባቸውን ዜጎች በጥብቅ መከታተል እንዲሁም ወደ ሀገራቸው የሚመለሱበትን መንገድ ሊያመቻች ይገባል ሲሉም ነው የገለጹት በተለይም የኢትዮጵያ መንግስት ከአንድ ዓመት በፊት በሳውዲ አረቢያ በሰራ የሚገኘው ዜጎችን ወደ ሀገር እየመለሰ የነበረው ቢሆንም ተቋርጦ እንደሚገኝ ተገልጿዋለም አንጋፋው ጋዜጠኛ ሶሌማን ገብረ አምላክ ወይም ሰለሞን ገብረ አምላክ የቀብር ስራ ተፈጸመ በኢትዮጵያ ነጻ ፕረስ መሰረታ በተለያዩ ጋዜጣ መጽሄት ላይ በጋዜጠኝነት እንዲሁም በተለያዩ መጽሐፍ ዝግጅት ለበርካታ ዓመታት ያገለገሉት ሱሌይማን ወይም ሱሌይማን ገብራ ምላክ በሞገድ ጋዜጣ ምንሊክ ጋዜጣና መጽሄት ሳተናው ጋዜጣ ማዕበልና ና አንድ መት ወዘተ ጋዜጣ ላይ በከፍተኛ አዘጋጅነት መስራታቸው ተገልጿል ከ15 ዓመት በፊት እስልምናን የተቀበሉት ሱሌይማን ወይም ሱሌይማን በእስላማዊ መጽሔቶችና ጋዜጦች በመጽሐፍ ዝግጅት በቪዲዮ የትርጉም ስራዎችን ላይ በርካታ ስራዎችን እየሰሩ መሆናቸው ነው የተገለጸው በሀጅ ደርባችሁና በረዳት ፕሮፌሰር አደም ካሚል መጽሐፍ ዝግጅቶች ላይ ከፍተኛ አስተዋጽኦ ያደረጉት ሱሌማን የሶስቱ አብሬት መሻይኮችን ታሪኮች ጽፈው ያሳተመ ሲሆን ከማለፋቸው በፊትም የታላቁ አሌም ሼ ሀብዱላ እንድሪሰን የህይወት ታሪክ ካሮ ሚዲያ ጋር በመተባበር እያዘጋጁ መሆናቸውም ነው የተገለጸው ተሰጥቶው ከዘጠኛ ሶላይማን ገብረ አምላክም ሐምሌ 26 2015 ዓመት ልደት በራስ ደስታ ሆስፒታል ህክምና ላይ እያሉ ህይወታቸው ያለፈ ሲሆን በትላንትና ሁለትም ወዳሽ ዘመዶቻቸው በተገኙበት በኮልፌ የሙስሊም መካን መቃብር የቀብር ስነ ሥርዓታቸው መፈጸሙ ተገልጿል አሮን ሚዲያ ለቤተሰቦቻቸው መጽናናትን ለሳቸው ደግሞ ጀነትን አላህ ስብን ታላ ያወፍቃቸው ዘንድ መልካምኞቱን ይገልጻል ፈት ኢስላም የቁርአን ሄብዝና የህደስ ትምህርት ቤት በስድስተኛ ሪ ቁርአን ያሀፈዙ ተማሪዎቹን አስመረቅም በደቡብ ወሎ ዞን በቃሎ ወረዳ በደጋን የሚገኘው ፈትሁል እስላም የቁርአን ሂብዝና ሀደስ ትምህርት ቤት በስድስተኛ ዙሬ ቁርአን የሐፈዙ ተማሪዎችን ማስመረቁ ምን የተገለጸው ሀምሳ የሚሆኑ ተማሪዎችን ያስመረቀው ፈትሁል እስላም በምረቃ ስነ ስርአቱ ላይ ተላላቅ መሻይኮች ውስታዞች ዳኤዎች እንዲሁም ጥሬ የተደረገላቸው እንግዶች ና በርካታ የአካባቢው ነዋሪዎች መታደማቸው ተገልጿል ከስፖርት ዓለም ያገኘነውን መረጃ ወደ እናንተ እናደርስ የተከብራችሁ ነ ተመልካቾቻችን ይህ ከጁማ እስከ ጁማ ፕሮግራማችን ነው ከጁማ እስከ ፕሮግራማችን በሳምንት ውስጥ ያሉ አዳዲስ እስላማዊ ሀገራዊ ጉዳዮችን ወደ እናንተ የምናደረስበት ጉዳዮች ነው አሁን ደግሞ ከስፖርቱ ዓለም ያገኘናቸውን መረጃዎች ወደ እናንተ እናደርሳለን በሳውዲ አረቢያ የእግር ኳስ አብዮት እየተካሄደ ይገኛል በተለይም የሳውዲ አረቢያ በአውሮፓ የሚገኙ በተሰጧቸው ታላላቅ የሚባሉ ተጫዋቾችን እያስኮበለሉ ይገኛሉ ከነዚህ መካከልም እንግዲህ በዚህ ሳምንት ውስጥ አንድ ያልተሳካ ቆይታ ያደረገው ሴኔጋላዊ ተጫዋች ሳይሎማኒ ወደ ሳውዲ አረቢያው ክለብ አልናስር ማቅናቱ ይፋ ሆኗል በተለይም በሳውዲ አረቢያ እንግዲህ ተላላቅ ተጫዋቾች ፊርማቸውን እያስቀምጠ ይገኛሉ ከነዚህ መካከል ኒጎሎ ካንቲ ከረን ዜማና ሌሎችም ክርስቲያ ሮናልዶን የመሳሰሉ ከዋክብቶች በሳውዲ አረቢያ ሊግ ከተቀላቀሉ ተጫዋቾች መካከል ናቸው በተለይ ክርስቲያኖ ሮናልዶ ባለፉት አንድ አመት በሳውዲ ሊግ እየተጫወተ ካሳለፉ በኋላ በዘንድሮ አመት እጅግ በርካታ ከዋክብቶች ወደ ሳውዲ ሊግ እያቀኑ ይገኛሉ ይህም በአውሮፓ እግር ኳስ ላይ ጥላ እንዳያጠላበት ስጋት የሚጨሩ ያሉ ሲሆን ሌሎች ደግሞ ምናልባትም የአውሮፓ እግር ኳስ እንዲነቃቃም የሳውዲ ሊግ ድርሻ ሊኖረው ይችላለም ሲሉ ነው እንግዲህ ገለጹ አንዳንዶች እንደሚሉት የሳውዲ ሊግ በሚቀጥሉት ዓመታት ውስጥ በአለም ላይ ካለው ከፍተኛ ሊጎች እና ታዋቂ ሊጎች መካከል ሊሆን እንደሚችልም ነው የተገለጹት ሳዲማኒም እንግዲህ በሳውዲ ሊግ ፊርማቸውን ካስቀመጡ ከዋክብቶች መካከል አንዱ የሆነ ሲሆን ለአልናስር ፊርማውን አስቀምጠዋለን የአረብ ዋንጫ ጨዋታም በግብፁ ዛማሊክ እና በሳውዲው አልናስር በተደረገ ጨዋታም ከተቀያሪ ወንበር በመነሳት ግማሽ 45 ደቂቃ መጫወቱም ተገልጿል የተከብራችሁና የተወደዳችሁ ተመልካቾቻችን ለዛሬ ከጁማ እስከ ጁማ መረጃችን ይህን ይመስል ነበር ከመረጃዎቹ ጋር ከማል ከካሜራ ባለሙያው ለአድን መሐመድ ጋር አብሬያችሁ ቆየው ስለተከታተላቸውን ጅከልብ እናመሰግናለን ሳምንት በሌሎች መረጃዎችን እንገናኛለን ወሰላሙ አለይኩም ወረመቱላ